wir habt Allat. Allat? Bizu habt Allat. Ihr tut dann. ምክንያቱም ሁሉም ሰው ይጠይቃል አሁን ሀብታለ ይባላል የቱ ጋ ነው ቤተ ክርስቲያን ውስጥ አለ የታወሄዶ ቤተ ክርስቲያን ሀብታለ የኢትዮጵያ ታሪክ ሀብታለ የኢትዮጵያ ክብር ሀብት ነው ለኛ ጀሜካውያን ለኛም ቱቁሮች ይባላል እዚህ ግን ቱቁር አሜሪካዊ ይላሉ ግን አፍሪካ በሙሉ ኢትዮጵያ ነው ብረሄንን የዋናው ኢትዮጵያ ታሪክ ማውቅ ያስፈልጋል አንድ አባባል አለ የትም ተወለደት ቆዳ ከተቆረ አንተ አፍሪካዊ ነህ በሚለው ይስማማሉ እሄንን ገርመኝ እኔ ኢቭን ከአንሳመንት በፊት መንገድ ላይ ነኝ ሲሄድ ቁኝ የኔ ሰፈር ያለው ሰዎች አፍሪካ አፍሪካ ይላሉ ነበር እኔ እኔ ከልጆቹም መነጋገር ጀመርኩኝ እሺ ስለዚህ ኢትዮጵያ የት ናት ወይ አፍሪካ ውስጥ ናት ወይ ወይም ሳውዲ አረቢያ ውስጥ ናት ወይ የት ናት ኢትዮጵያዊ መጀምሪዮ ኦሪጂናል አፍሪካናዊ ኢትዮጵያዊ ናቸው ኦሪጂናሉ አዎ ኢትዮጵያ መጀምሪዮ እኛ አሁን ጥቁሮችን ስናይ እነዚህ አፍሪካውያን የምንለው ስህተት ነው ማለት እኛ ራሳችን እንኳን ለነበት አይደል ለኔ ኮንፊውዝ ያረጋል ምክንያቱም ፍጡች የነ ልክ ነው ቀለም እንደ የነ ነው ሰግራችን እንደ የነ ነው እና ስለዚህ እኛም በምን ላያል እኔ አይገባም ስለዚህ ባካችሁ አትለዩን ነው ይመስለኛል አይደል አዎ እኛ አፍሪካውያን ይያላችሁ አስቡ እንደውም ሚዲያ ላይ ራሱ ሰምታችሁ ከሆነ ቀጥሎ እስኪ አንድ አፍሪካ ዘፈላጫውት ይላል የኮንጎ ነው ለሱ ለብዙ አሁን ዲጄዎች ዲጄ ሼር አንተን ይጨምራል አሁን አንድ አፍሪካ ይብል እርግጠኛ ነኝ ፒስኩዌር ነው የምትከፍተው አይደለ አንድ አፍሪካ ይብል ጋሽ ጥላውንን አትከፍተም ያንን ነው ዶክተር ይያሉ ያሉት አይደለ አላችሁበት ነው በቅርብ ምግል መጻፍ እኔ አናባለው ከዶክተር ክብሩ ሚባል ፕሮፌሰር እና እሳቾ ይሄን መጻፍ ከግዕዝ ወደ እንግሊዝኛ ይተርጉመዋል ነበር ተረጉመውታል አዎ እና የመልከት ሰድክ ልጅ ኢትዮጵያ ነበር የኢትዮጵ ዘመድ ጋና ይባላል ነበር ስለዚህ ጋና የኢትዮጵያ ዘመድ ነበር የንግስታቶች የጋና ንግስታት የኢትዮጵ ንግስታት ዘመድ ነበር አንድ ነበሩ ማለት አዎ ኢትዮጵያ እስከ መጀመሪያው ኢትዮጵያ ንግስታት ናት ኤምፓየር ናት ብዙ ንጉሶች ነበር የአክሱም ንጉስ የኦሮሞ ንጉስ የትግራይ ንጉስ ብዙ ንጉሶች ነበር ከምንልክ በፊት እና ይሄንን ቴሪቶሪ በሙሉ ኢትዮጵያ ተባላለች ነበር የመን ኢትዮጵያ ነበረች ስለዚህ ኢትዮጵያ ትርጉሙ ራሱ በጣም ትልቅ ነው ከፌደራል ዴሞክራቲክ ሪፐብሊክ ኦፍ ኢትዮጵያ በፊት ኢትዮጵያ ነበረች ኢቭን የኢትዮጵያ መጀመሪያው ማወቅ ካላል አይደለም ምክንያቱም ወደ ዋለ ሲታይ ከክርስቶስ በፊት ኢትዮጵያ ነበረች በአርኪኦሎጂ በሳይንስ በመጽሐፍ ቅዱስ ደግሞ ኢትዮጵያ በአዳም ትጨምራለች መጽሐፍ ቅዱስ ውስጥ ያለው ኩሽ የአዳም አገር ኩሽ በግዕዝ ኢትዮጵያ ማለት ስለዚህ የኢትዮጵያ ታሪክ ሳፊ ነው ኢትዮጵያውያን ለእኔ ምን ማለት የእግዚአብሔር ከተባኪ ናቸው የእግዚአብሔር ቃል ኪዳን ውስጥ ያለው ሰዎች የእግዚአብሔር ከአዳም እስከ ክርስቶስ መሸከሙ ህዝቦች ኢትዮጵያዊ ናቸው ኢትዮጵያ የዓለም መቅደስ ናት እና ስለዚህ ለወታቶች ከሃይማኖት መቃየር በፊት ከባህሉ መቃየር በፊት ከአገር መቃየር በፊት ራሳችን ሀብት በደም ማወቅ ያስፈልጋል ራሳችን ሃይማኖት በደም ማወቅ ያስፈልጋል ግዕዝ መማር ያስፈልጋል እና ይሄንን እንዴት አገኛችሁት እኔ